ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። በዚህ ፕሮግራም በርካታ የሆኑ ቤተሰባዊ ርዕሶችን እያነሳን ከባለሙያዎች ጋር ውይይት እናደርጋለን። እነሆ ዛሬም እንደዚሁ ከባለሙያዎች ጋር የምናደርገው ውይይት ይኖረናል። ፕሮግራማችንን ከመጀመራችን በፊት እንደተለመደው በቅዱስ ቤተሰብ ጸሎት አብረን እንድንጸልይ ጋብዛችኋለሁ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ኢየሱስ ማርያም ዮሴፍ በእናንተ በኩል የመጠኛ ፍቅርን ውበትን እናሰላስላለን። ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ ቤታችንን የህብረትና የጸሎት ስፍራ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ ቤተሰቦች ከቶውንም የጸብ የጥላቻና የመለያየት ስፍራ ይሁኑ። የተበደሉና የተጎዱ ቤተሰቦች ምህረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር እቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ ማርያም ዮሴፍ ጸሎታችንን በጥሞና ስሙን። አሜን። ከጸሎት በኋላ ተመልሰናል ተመልካቾቻችን። የዛሬው ፕሮግራማችን እንደዚሁ ከስነ ልቦና ጋር የተያያዘ ነገር ግን ለቤተሰቡ በቤተሰብ ዙሪያ በተለይም በትዳሮች መሃል ትልቁና እክል ሊፈጥር ከሚችለው አንደኛው ባህሪ ብለን ልንጠራው እንችላለን፣ ወይም ክፉ ባህሪም ሊሆን ይችላል፣ መጥፎ ባህሪም ሊሆን ይችላል፣ ሱስ የምንለው ነገር ነው። ዛሬ እንድናነሳ እንድናወራ የጋበዝ ነው የስነ ልቦና ባለሙያዎችን ዶክተር መቅድምንና ትግስትን የጋበዝ ነው በዚሁ ርዕስ ዙሪያ ይሆናልና። ሱስ እንግዲህ በብዙ ማህበረሰብ ዘንድ በአሉታዊ ድርጊቱ የሚጠቀስ ወይም የሚነሳ ነገር ነው እና ይህ ሱስ ደግሞ ወደ ትዳር ህይወት ውስጥ ሲገባ ምን አይነት ነገር ሊፈጥር ይችላል? ምን አይነት ነገርስ ሊያስከስት ይችላል? ጥሩ ነው ወይንስ ጥሩ አይደለም? የከፋና መጥፎ ጎኑን እየዳሰስን ስለ ልቦናው ደግሞ በዚህ በሱስ ዙሪያ ምን ይለናል? ከጤና ማኳያ ሱስ ምን አይነት ነገር ሊያስተምረን ይችላል? በቤተ ክርስቲያን አስተምሮስ ምን ይላል ሱስ? ስለ ሱስ ምን ማለት ይቻላል? የሚሉትን ነገሮች እያነሳን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ ርዕሳችን የምናልፍ ይሆናል። እንግዶቻችን በድጋሚ ጥሪያችንን አክብራችሁ እዚህ ስቱዲዮ ስለተገኛችሁ በአውደ ቤተሰብ ፕሮግራም አዘጋጆችና በእኔም ስም እጅጉን አድርገን እናመሰግናለን። እንኳን ደህና መጣችሁ። እንግዲህ ወደ ዋናው ርዕሳችን እንገባለን። በተለይ በዓለማችን እንዲሁም በሀገራችን ብዙ አይነት ኢሹዎች ይነሳሉ። እንደዚሁም ደግሞ ስለ ልቦናው ድጋፍ ከሚያስፈልገው አንዱ ኢሹ የሱስ ወይም በሱስ ዓለም ውስጥ የሚኖሩ ማህበረሰቦች እንዳሉ ሁሉ ይህ አይነት ድርጊት ደግሞ በአብዛኛው በትዳር ህይወት ውስጥ ጠልቆ ይገባልና ከመግባትም አኳያ በዛ ህይወት ውስጥ የሚኖሩ በትዳር ህይወት ውስጥ ወይም በቤተሰብ ውስጥ ይህ ነገር ሲዘልቅ ትዳርን የማፈረካከስ፣ ቤተሰብን የመለያየት፣ ልጆችን ወደ አልተገባ ህይወት ውስጥ የማስገባት እንደዚሁም ኮምፕሊትሊ ለማህበረሰብ ጠር የሆነ ነገር እንደሆነ እንገነዘባለን። እና ዛሬ ሳይንሱ ምን ይላል? ስለ ልቦናው ምን ይላል? ሱስ በቤተሰብ ውስጥ እንዴት መታየት አለበት? እስከምን ድረስ እርምጃ መወሰድ አለበት? የሚሉትን ነገሮች ለማንሳት እንወዳለን። እና ተመልካቾቻችን በዚህ ትምህርት እንዲያገኙ ከእናንተ እውቀት እንዲቀስሙ ጋብዘናችኋል። እና በተለይም ደግሞ ሱስ ሊጀምሩ የሚቃጣቸው ባለትዳሮች ካሉ በሱስ ህይወት ውስጥ ከዛ ህይወት ውስጥ ለመውጣት ችግር ውስጥ ያሉ ሰዎች ካሉ
ምናልባት ይህ ፕሮግራም ለነሱ አስፈላጊ ነው ብለን እናምናለንና ተመክሮ ይወስዳሉ ብለን ስለምናምን በመጀመሪያ እስኪ ሱስ የምንለው ነገር ምንድነው የሚለውን ነገር እናንሳ። በተለይም ደግሞ አንድ ላይ አጣምረን እንድናይ የምፈልገው ስለ ንቦናው ምን ይላል? አንድ ሰው ሱሰኛ ነው የምንለው ምን ነገሮችን ሲያደርግና በምን ያህል ጊዜ ሲያደርገው ነው የሚለውን ሁለቱን ጥያቄዎች አንድ ላይ ያያይዘን ለመመለስ እንሞክር። ስለ ንቦናው ስለ ሱስ ምን ያወራል? ሱስ ምንድነው? ሱስ በራሱ ምንድነው? እና አንድ ሰው ሱሰኛ ነው የምንለውስ ምን ነገሮችን ሲያደርግ ነው የሚሉትን ወይም በምን ያህል ጊዜ ያንን ነገር ማድረግ ሲችል ነው ሱስ ውስጥ ገባ የምንለው? እነዚህን ጥያቄዎች በተከታታይ እንድትመልሱልኝ እጋብዛችኋለሁ። እሺ፣ እግዚአብሔር ይስጥልን ውብሸት። እንግዲህ ይሄንን ርዕስ አይ ቲንክ ከዚህ ቀደምም ከዶክተር መቅደም ጋር ተወያይተንበታል አውርተንበታልና የመጀመሪያ ትርጓሜው ሱስ የሚለው ትርጉሙ ባሪያ መሆን ማለት ነው። ለአንድ ነገር መገዛት ወይም ደግሞ በአንድ ነገር መታሰር ማለት ነውና ከዛ ነገር ለመውጣት አለመቻል። ስለዚህ ባሪያ የሚያደርግ ወይም ደግሞ ለአንድ ነገር ሱሰኛ ሆነ አንድ ሰው ስንል ለአንድ ነገር ባሪያ ሆነ ማለት ነው። ሌላኛው ትርጉሙ ደግሞ መልስ ነው። ሱስ የምንለው ነገር አንድ ሰው በስቃይ ውስጥ ወይም ደግሞ በህመም ውስጥ ሲሆን፣ በተለይ ስሜታዊ ህመም ኢሞሽናል ፔን የምንለው በስነ ልቦናው እዛ ነገር ውስጥ ሲሆን ጊዜያዊ የሆነ ከዛ ህመም ከዛ ጭንቀት ከዛ ከሚያስከትለው ስሜታዊ ከባድ የሆነ ተጽዕኖ ለማምለጥ ጊዜያዊ የሆነ የሚወስደው መፍትሄ ነው ማለት እንችላለን። እኔ እንግዲህ ከዚሁ ጋር አያይዤ እንዴት ነው ወደ ሱስ የሚደረሰው የሚለውን ጥያቄ ለመመለስ ሞክራለሁ። እቴ እንዳለችው አይ ቲንክ ካንድ ወር አካባቢ በፊት ይሄንን ነገር ለመናገርና መልእክቱን ለማስተላለፍ ሞክረን ነበር። ስለዚህ አንድ ሰው ወደ ሱስ ደረጃ ለመድረስ የተለያዩ ደረጃዎች አሉት። የመጀመሪያው የሙከራ ጊዜ የምንለው ነው። ሰዎች በሙከራ ጊዜ ነገሮችን ለመሞከር ሲባል እስቲ ይሄ ነገር እኮ ለዚህ መፍትሄ አለው ስለዚህ እንሞክረው ብለው በሙከራ ይሳተፋሉ በመጀመሪያ ደረጃ። ከዛ ያ የሙከራ ጊዜ ደግሞ ወደ ሁል ጊዜ ልምምድ ወደ ሁለተኛው ደረጃ ይወስደናል። ሁለተኛ ደረጃ ላይ ስንደርስ የቀኑ ህይወታችን ሊሆን ይችላል በልምምድ ላይ ስለሆንን በሁል ጊዜ ስለምናደርገው ማለት ነው። ያ በተደጋጋሚ የምናደርገው ለሶስተኛው ደረጃ high risk usage ወይም ደግሞ ለከፍተኛ ደረጃ አጋላጭነት ይወስደናል። በዚህ ሰዓት በፊት ተጋላጭ ለምንሆናቸው ነገሮች ትኩረት ለምንሰጣቸው ነገሮች ትኩረት መስጠት እንችላለን። ለምሳሌ ያክል በቤተሰብ ውስጥ በቤት ውስጥ ለምሳሌ ልጆች ያሉት ሰው maybe ባለቤቱ ልጆችን የምታስጠናበት ጊዜ ስለሆነ እኔ ብቻዬን ከመሆን ከጓደኞቼ ጋር ሄጄ ልዝናና ብሎ ለሙከራ ሄዶ ግን እዛም ያገኘው የጓደኞቹ ጨዋታ በጣም ይስበውና በየቀኑ መሄድ ሊጀምር ይችላል። ከዛ ወደ higher risk usage ወደ ተጋላጭነት ሲሄድ ምን ማለት ይጀምራል? ልጆቼ ተኝተውን ቢደርሱ ምንም አይደለም። ስለዚህ የሚያጣቸውን ነገሮች ትኩረት መስጠት ትኩረት መንፈግ ይጀምራል። የሚያጣቸው ነገሮች ላይ ትኩረት ማድረግ ይከብደዋል ማለት ነው። የልጆቹን ፍቅር ከባለቤቱ ጋር የሚያሳልፈውን ጊዜ አሳልፎ ይሰጣል ማለት ነው። ጠጥቶ ማሽከርከርና የሚመጣውን ኮንሲኩዌንስ ወይም ደግሞ ሌላ አይነት የሱስ ውስጥ ካለ ያንን ማድረግ ለሱ ተጋላጭ እንደሆነ አይሰማውም። ያ ወደ አራተኛው አዲክሽን ወይም ደግሞ ሱስ ወደ ምንለው ይወስደናል ማለት ነው። ሰዎች ለሱስ ተጋላጭ ሲሆኑ በሪስክ ብቻ ሳይሆን ሰውነታቸው ላይ አካላዊ ነገሮች ላይ የሚታዩ ለውጦች ይመጣሉ። ለምሳሌ ያለሱ መንቀሳቀስ ጨምሮ ካልተወሰደ ያንን የሚወስዱትን ነገር ወደ ሰውነታቸው የሚያስገቡትን ወይም ደግሞ ባይናቸው የሚመለከቱትን ለሱስ የተጋለጡበትን ነገር
ካላደረጉ እህቴ እንዳላችሁ ለባርነት የተዳረጉ ስለሆኑ ካለሱ መንቀሳቀስ ያዳግታቸዋል። ስለዚህ የሚሰጡትን ትኩረት ሙሉ ለሙሉ ወደዛ ለሱስ የሚወስዳቸው ነገር ላይ ያደርጋሉ ማለት ነው። መልካም ዶክተር ቸሪ እዚህ ላይ የምትጨምረው ነገር ካለ በተለይ ጤናው ሱስን እንዴት ያያዋል ከጤና አኳያ ከጤና ፐርስፔክቲቭ ሱስ እንዴት ይታያል የሚለውን ነገር ገለጻ ብታደርግል። እንግዲህ ከጤናው ባሻገር መጀመሪያ ጀነራል ሱስ የሚለውን ነገር እነሱ ካሉት በተጨማሪ አንድ ሰው ራሱን ለመሸሸግ ወይም ለመደበቅ የሚጠቀምበት ወይም ደግሞ መደበቂያ አድርጎ የሚወስደው ነገር ነው። ብዙ ጊዜ በአገራችን ከሆነ ነገር ለመሸሽ ሲፈልጉ በተለይ ብዙ ባለትዳሮች ከሆነ ነገር ለመሸሽ ጭቅጭቅ ሊኖር ይችላል፣ የተለያዩ ጉዳዮች ሊኖሩ ይችላሉ። ከነዛ ለመሸሽ ጓደኛን ምክንያት ይደረጋል። ከዛ ወደ መጠጥ ቤት ሊካሄድ ይችላል ወይም ጫት ቤት ሊካሄድ ይችላል፣ የተለያዩ ነገሮች። ስለዚህ አንድ ራስን ሀይድ ለማድረግ የሆነ አንድ ራስን ለመደበቅ ከሆነ ነገር ለመሸሽ የሚደረግ ድርጊት ሱስ ነው። ያ ሱስ ሱሰኛ እሆናለሁ ብሎ አይደለም የሚገባው። ራሴን ከዚህ ነገር ላውጣ፣ ራሴን ከዚህ ነገር ልጠብቅ፣ ወይም ከሆነ ከሚመጣው ነገር ራሴን ላሽሽ በሚል ሲስተም ወይም ዘዴ ማለት ነው። ሌላው ብዙ ጊዜ ሱስ የሚነሳው አሁንም ራስን ከማሸሽ ጋር ተያይዞ በተለይ ትምህርት ቤት ላይ ወጣቶች ላይ ይከሰታል እነዚህ ነገሮች እና ወጣቶች ያንን ሰፖርት ያደርገው ይደግፈናል፣ ይረዳናል፣ ይህን ነገር ብጠቀመው ለማጠናው ጥናት ወይም ለማነበው ነገር ይደግፈኛል፣ ያ አጋዥ ይሆነኛል ብለው ያንንም ምክንያት አድርገው የሚነሱበት ነው። ስለዚህ ሱስ የምንለው ነገር አውቀንም ይሁን ሳናውቅ በተለያዩ አጋጣሚዎች ተገፍተንበት የምንገባው ነገር ግን ስንገባ በጣም እያጓጓን እያስደሰተን ግን ለዘለቄታዊ ህይወታችንን ኑሯችንን ሁሉ ነገራችን የሚወስድብን ጸር የሆነ ነገር ነው። ስለዚህ ያ ጸር የሆነው ነገር በምን መንገድ ወይም ደግሞ እንዴት ሊመጣ ይችላል ሲባል እንግዲህ ወደ ባህሪ ቅድም ስታነሳው ነበር እና ሱስ በራሱን ራሱን የቻለ አንድ ባህሪ ነው። ስለዚህ እኛ በጤናው ዘርፍ ቢሄቪየር ከምንለው እንደ ሳይኮሎጂ ቢሄቪየር ከምንለው ነገር ቢሄቪየር አንድን ነገር በሆነ ሰዓት በሆነ ድግግሞሽ አውቀን የሚሆን ሳናውቅ የምናደርገው ነገር ሱስ ነው ወይም ባህሪ ነው። ስለዚህ ያ ባህሪ ተላብሰ ነው የምንሄደው ነገር በህይወታችን ውስጥ ትልቅ ተጽዕኖ ያመጣል። ፖዘቲቭ ወደ ቢሄቪየር ስንመጣ ፖዘቲቭ እና ኔጋቲቭ ኢምፓክት ብለን የምንጠራው ግን በአብዛኛው ይህ የሱስ የምንለው ነገር ግን ጤናችንን ሊጎዳ የሚችል አእምሯችንን ሊያቃውስ የሚችል ነገር ነው። በአንዳንድ ቦታዎች ላይ ጥናት ሲደረግ ለምሳሌ እንትኖቹን ከሱስ ከሚያመጣቸው ነገሮች ምናልባት ቀጣይ ሊኖር ይችላል ጥያቄው ላይ ግን ሱስ ከሚያስይዙ ነገሮች ውስጥ ኮመንሊ ያው በተለይ በእኛ ሀገር በጣም የሚታወቁ ጫት፣ ሲጋራ፣ አልኮል የመሳሰሉት ናቸው። ግን አልኮል ሲባል አልኮልን ካቴጎሪዎች አሉት፣ የተለያዩ ካቴጎሪዎች አሉት እና እንደ ሱስ የማይወስዷቸው አሉ። ስለዚህ ሱስ የምንለው ነገር ከአንድ ማህበራዊ ኢኮኖሚያዊ ወይም ጤናማ ማህበረሰብ ውስጥ ከሚኖርበት ባህልና ወግ ውጪ በሆነ መንገድ በተደጋጋሚና መጠን አልባ በሆነ መንገድ ወይም ደግሞ ለአንድ ነገር ተገዥነት ሲሆን ሱስ ብለን እንጠራዋለን። መልካም። እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። ርዕሳችን ወይም ውይይታችን ሱስን በተመለከተ ነው። ሱስ ስለ ንቦናው ምን ይላል? ስለ ሱስ እንደዚሁም ደግሞ ጤናው በጤና ዘርፍ ሱስ እንዴት ይታያል? በቤተሰብ ውስጥስ አንድ ሱሰኛ ባል ወይም ሚስት በቤተሰብ ውስጥ ካለ ምን አይነት ተጽዕኖ ቤተሰብ ላይ ይፈጥራል በሚሉት ዙሪያ ውይይታችን እያደረግን ነው። ውይይታችንን እንቀጥላለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም። ከዚሁ ጋር አያይዘን እንግዲህ ቀጣዩን ጥያቄ ልጠይቃችሁ የምፈልገው በተለይ አሁን ሱስ ስነ ልቦናው በዚህ ያህል ደረጃ ሱስን ከተመለከተ እንደዚሁም ደግሞ አንድ ሰው ሱሰኛ ነው ብለን የምንጠራው ስቴፖችን ለመመልከት ችለናል እና
በተለይ ቀደም ዶክተር ከተቀሰችው አንጻር የሙከራ ጊዜ የምንለው አለና ብዙ ሰው በሙከራ እየታለለ ነው ወደ ዋናው ኢየሱስ ደረጃ ላይ የሚደርሰውና ባል ወይ ሚስት ደግሞ ኢየሱስ ተጠቂዎች ከሆኑ ከዚህ ችግር ለመውጣት ምን አይነት መፍትሄ ማድረግ አለባቸው ወይ ምን አይነት ነገር ማድረግ አለባቸው ብለን ለመጠየቅ ፈልጋለሁ። ግን በአብዛኛው በትዳር ህይወት ውስጥ ከመጋባታቸው በፊት ይዘው የሚመጡት መዘዝ እንዳለ ይታወቃልና በተለይም የሙከራን ጊዜ ሞክረው ከዛ ግን በትዳር ህይወት ውስጥ ደግሞ ሲገቡ በብስጭት በመናምን ትቻለው መናም ብለው ሊጋቡ የሚችሉ አንዳንድ ባለ ጥንዶች ሊኖሩ ይችላሉ። አረ ሱስ የለኝም እኔ ነፃ ነኝ መናምን አይ ፕሮሚስ እኔ ካንቺ ጋር ስኖር ምንም አይነት ነገር አላደርግም ብለው የሚገቡ ባለ ትዳሮች ወይም ጥንዶች ይኖራሉና ከገቡበት በኋላ ግን ያቺ የሙከራ ጊዜያቸው ትዝ ይላቸውና ተመልሰው ትዳር ህይወት ውስጥ በተለይ በጭቅጭቅ በንዴት በመናምን ታይም ላይ ያ ነገር ትዝ ሲላቸው የሙከራ ጊዜያቸው ወይም ደግሞ ሁለተኛ ሚሆን ሶስተኛ ስቴጅ ላይ ገብተው እንደገና ኤክሰርሳይዝ ማድረግ ይፈልጋሉና በእንደዚህ አይነት ህይወት ውስጥ የሚኖሩ ሰዎች አሉ። ቶታሊ ደግሞ በሱስ ህይወት ውስጥ ተዘፍቀው ትዳር ህይወት ውስጥ ፕሪም ፖስትም ማለት ነው ከመጋባታቸው በፊትም ተጋብተውም ውስጥም እየኖሩ እኔ ይችላልው ከነሱሱ ብለውም ይጋቡ ሰዎች ሊኖሩ ይችላሉና ግን ደግሞ ሱስ አንደኛ ተጠቂ ጎጂው እሱም ብቻ ሳይሆን ወደ ልጆችም ይመጣል። ልጆች ላይም ችግር ይፈጥራል፣ ቤተሰብ ላይም ችግር ይፈጥራል፣ ትዳር ላይም ችግር ይፈጥራል፣ እንደዚሁ ማህበረሰብ ላይ ችግር ይፈጥራልና እንደው ስለነቦናው ምን ይላል? አሁን በዛ አይነት ህይወት ውስጥ የሚኖሩ ጥንዶች ካሉ ወይ ባል ሊሆን ይችላል ወይ ሚስት ልትሆን ትችላለች ከዛ ነገር ላይ መውጣት እንዴት ይችላሉ? እና ከዚህ በተለይ የሙከራ ጊዜ አንስቶ ያለውን ትንሽ ሰፋ አድርጋችሁ ሐሳብ ብትሰጡበት ብዬ ነው። እንግዲህ ያው ሁሉ ጊዜ የሙከራ ጊዜ መንደርደሪያ ነው። ሰዎች ይሞክሩና ከዛ መቆጣጠር እስኪያቅታቸው ድረስ ወደ ሱስ ደረጃ ይወርዳል ማለት ነው። ስለዚህ እንደ ትዳር አጋር ሁሉ ጊዜ ኮሙኒኬሽን ወይም ደግሞ መነጋገር ቁልፍ ነው ለብዙ ነገሮች። ይሄ ነገር ችግር እንዳለ አውቆ የተገባበትን ትዳር ሁሉ ጊዜ አጋር እንደሆነን እንዲሰማን ያስፈልጋል። ከተለያየ ችግርም ለመውጣት እኛ ረዳት ነን ብለን ነው ወደ ትዳር መግባት ያለብን። አንዳንድ ነገሮች በቃ እኔ አንቺን ካገኘሁ ሁሉን ነገር ተዋለሁ አንተ እንዳልከው ይሆንና ነገር ግን ትዳር ማለት በራሱ የራሱ የሆኑ ተግዳሮቶች አሉት ይዞት የሚመጣው ቤተሰብ ከመመስረት ጋር። ስለዚህ ያ ደረጃ ላይ ሲደረስ አጋዥ እንደሆነን እንዲሰማን ያስፈልጋል። ሁሉ ጊዜ ወደ ሱስ ሲደረስ አንዲት ቀጭን መንገድ አለች። እሷ ምንድናት? ከምንድነው ደጋግመን መጠቀምን ጀምራለን። ከሙከራ ጊዜ በኋላ ደጋግመን መጠቀም ጀምረን ወደ ሱስ ስንሄድ ምናሳያቸው ባህሪያት አሉ። ያንን ስናሳይ ቁጭ ብለን ማስተዋል ያስፈልጋል። የጓደኛችንን ያጋራችንን ባህሪ ማለት ነው። ያንን ስናደርግ ደግሞ ያንን ሰው መኮነንና አንተ ድሮም ይሄ ያለብህ ያወቅኩ ነው እኮ ማለት ሳይሆን አንደኛ ችግሩ ለብቻው ችግር እንደሆነ መረዳት መቻል አለብን። ችግሩ ወይም ሱሱ ችግር ነው እንጂ አጋራችን ችግር አይደለም። ስለዚህ አብረን ለመስራት ምን ማድረግ አለብን? ስለ ሱሱ ባህሪ መጀመሪያ ቀድመ ማወቅ አለብን። የመጠጥ ከሆነ የቁማር ከሆነ የተለያዩ የሱስ አይነቶች አሉ ብለናል። ያለበትን የሱሰኝነት ጥገኛ ያደረገውን የሱሱን ባህሪ በደንብ ማወቅና መረዳት ምንድን ነው የሚያደርገው ልክ እሱን ሲያጣ የሚያሳያቸው በምንድነው ምንለው ፊዚካል ማኒፌስቴሽን ይኖሩታል የሚያደርጋቸው ነገሮች ምንድናቸው? ስለዚህ ጥገኛ ያደረገው ነገሮች መገለጫዎቹን ማወቅ መቻል አለብን። ያን ካደረግን በኋላ ደግሞ ምናልባት እኛ ለብቻችን ምንፈታው ነገር ካልሆነ የባለሙያ
እገዛ ሊያስፈልገን ይችላል። ካውንስሊንግ ወይም ደግሞ የምክክር አገልግሎት ከባለሙያ ጋር እንዴት የትዳር አጋሬን ልርዳው፣ እንዴት ቤተሰቤን ላድን ብለን ምክክር ልናደርግ እንችላለን። ከዛ በተጨማሪ የሚያበረታታውን ነገር ማድረግ የለብንም። ለምሳሌ ያክል ቤተሰብ ውስጥ ወጣት ልጆች ወደ ሱስ ሲገቡ ከፍቅር የተነሳ ነው። አንዳንዴ ገንዘብ ይሰጣል ሁሉ አይ በቃ እሱ ትንሽ እንደዚህ እንትን ስላለው ቢያደርገው ምንም አይደለም ብለን ሪንፎርስ የሚያደርግ ወይም የሚያበረታታውን ነገር ከዛ መታቀም መቻል አለብን። አንደኛ ይሄ ምን ያደርገዋል? የሚያደርገው ነገር ልክ እንደሆነ እኛም ድጋፍ እየሰጠን ነው ማለት ነው። ሪንፎርስ ያደርግነው ስለሆነ ያንን ማድረግ የለብንም። ፊዚካል ማኒፌስቴሽን ኖሮት የሚያደርገው ነገር ችግር አስከትሎበት እርዳታ ሲፈልግ ከኛ ጋር አብረን መርዳቱ ይሻላል እንጂ ያንን ባህሪ ማበረታታት የለብንም። ከዛ በተጨማሪ ደግሞ በፊት ያለሱስ ሊያደርግ ሲያደርጋቸው ደስታ የሚሰጡትን ነገሮች ማወቅ መቻል አለብን። ወደዛ ወደ ጤናማው ባህሪ ተመልሶ ትክክለኛ ሰው እንዲሆንና ከሱሱ የተላቀቀ ምንወዳት አጋራችን ቦታዋን እንድትይዝ ምን ባህሪዎች ነበሩት? ምን ጥሩ ነገሮችን ያደርግ ነበር? ምን ሆቢዎች ነበሩት? ምን ያስደስተው ነበር? እነዚህን ካወቅን ከሱስ ለመላቀቅ በመናሳየው እርዳታ እነዛን ነገሮች መጠቀም እንችላለን። ለምሳሌ ከሱስ በመላቀቅ ትግል ውስጥ ማዘግየት የሚባል ነገር አለ። ሱስ የሚሰጠንን እንትን ቀስ እያሉ እያዘገዩ ለመውጣት መሞከር፣ በዛ በማዘግየት ጊዜ በሚያደርገው ልምምድ እንዴት ልረዳው እችላለሁ? ለምሳሌ ድሮ ወጣ ብለን ኔቸር መመልከት፣ ተፈጥሮን ማየት ያስደስተን ነበረ። ስለዚህ ያቺን በጣም በቃ ክሬቪንግ ሞመንት የምንላታለን። ያንን ካላደረግን ብዙ ነገራችን የሚገለጥበት ማለት ነው። ያቺን ሞመንት ትንሽ ለማዘግየት ምናልባት ወክ አድርገን ኔቸር አይተን ብንመጣ ሊያዘገየውና ከዛ ሊያስወጣው ይችላል። ስለዚህ አንደኛ ማድረግ ያለብን ሱሱንና ሰውየውን ወይም ሴትየዋን ነጣጥለን ማየትና እንዴት እንረዳዋለን ብለን ማሰብ አስፈላጊ ነው ብዬ አስባለሁ። ዶክተር በደንብ ገልጸዋለች እና ውብሸት ስጠይቀን ሁለት ነገሮችን ነው የጠየቅከን። የመጀመሪያ አንድ ሰው የሆነ የመጀመሪያ ጊዜ ወይም ቴስት የሚያደርግበት አልኮልም ሊሆን ይችላል፣ ብቻ የአዲክሽኑ የመጀመሪያ ስቴፕ፣ ከዛ የሙከራ ጊዜ፣ ከዛ ደግሞ ትቻለው ይልና ደግሞ ወደ ትዳር ውስጥ ይገባል እና የሆነ ነገር ሲከሰት ደግሞ ተመልሶ ወደዛ ሱስ ውስጥ ይሄዳል። ሁለተኛው አይነት ሰው ደግሞ ሱስ እንዳለው እየታወቀ በቃ እኔ ከነሱሱ አገባዋለሁ ወይም አገባታለሁ ተብሎ የሚወሰኑ ውሳኔዎች ናቸው። የመጀመሪያውን ስንመለከት በመጀመሪያ ደረጃ ሱስ ምንድን ነው ሰው ላይ የሚጨምረው ነው። መጀመሪያ ላይ ስለ እንደነበረው አንድ ሁለት ነገሮች አሉ፣ ኒውሮ ትራንስሚተር የምንላቸው ዶፓሚን እና ኤንዶርፊን የምንላቸው ነገሮች አሉ። ኬሚካል ናቸው። ሰውነታችን ውስጥ ያሉ ኬሚካሎች ሲሆኑ እንግዲህ ዶፓሚን ሞቲቬት ያደርገናል፣ የደስታ ስሜት ይፈጥርልናል። ኤንዶርፊን ደግሞ ከህመም ያርቀናል፣ ህመም የሚሰጠንን ነገር ያርቃል ከዛ። ስለዚህ ይሄ ሰው በመጀመሪያ ደረጃ የመጀመሪያ ሙከራ ጊዜ ብሎ ሱስን የጀመረው ሰው በምን ምክንያት ነው ወደ ሱስ ውስጥ ያቺ የሙከራ ጊዜ ብሎ የጀመራት ነገር ከየት ነው የተነሳችው? ትምህርት ቤት እያለ ነው? ትምህርት ቤት እያለ ከሆነ ምክንያቱ ምንድን ነው? ወይ ደስታን ለማግኘት ነው ወይም ደግሞ ህመምን ለመሸሽ ነው። ኢሞሽናል ፔን የምንለው ነው። ለምሳሌ በራስ መተማመን ማጣት በወጣቶች ውስጥ ኢሞሽናል ፔን ይፈጥራል፣ ላይክ ስሜታዊ ህመም ይፈጥራል። ከጓደኞቼ እኩል አይደለሁም የሚለው ስሜት። ስለዚህ ያ ልጅ ያንን ለመሸሽ ጓደኞቼ የሚጠጡ ከሆነ አብሬ እጠጣለሁ ከነሱ እኩል ለመሆን ወይም ደግሞ ተቀባይነትን ለማግኘት ወይም ደግሞ በቃ ሞቲቬሽን የለኝም ደስታን ስለሚሰጠኝ ልሞክረው። ስለዚህ ሆነ ደስታን ሲፈልግ ሩጦ ወደ ሱስ ውስጥ ይሄዳል ማለት ነው።
ና ለተወሰነ ጊዜ ከዛ ነገር ሊወጣ ይችላል ትምርቱን ጨርሶ አሁን ወደ ተዳር ህይወት ነው ስለዚህ የኮምፒቲቲቭ ታይሙ ያለፈበት ሊሆን ይችላል ስለዚህ አሁን ቤተሰብ ከመሰረተ በኋላ ምንድነው ወደ ኋላ እንዲመለስ ያደረገው ምን ተከሰተ ስቃይ ኢሞሽናሊ ስቃይ የሚያመጣበት ነገር አለ ከሚስቱ ጋር ከተዳረጋሩ ጋራ ወይም በመስራ ቤት ምንድነው እየሸሸ ያለው ወደ ሱሱ የተመለሰበት ወይም ደግሞ ቤተሰብ ውስጥ ያለው ችግር ነው የልጆችን ማሳደግ ሸክም ነው ምክንያቱም ቅድም ዶክተር እንዳለችው ቤተሰብ የራሱ የሆነ ተግዳሮት አለው ስለዚህ ወደ መጠጡ እንዲመለስ ወይም ደግሞ ወደ ሱሱ እንዲመለስ ያደረገው ነገር ምንድን ነው የሚለው የመጀመሪያ መፍትሄ ነው የሚሆነው እሱን ካወቀ በኋላ ነው ከዛ በኋላ አንደኛ የተመለስኩበት ምክንያት ይሄ ነው ባህሪ ነው ስንል ነበር አይ ዶክተርም ሲለው ነበር ወደዚህ ባህሪ ያመጣኝ ከዚህኛው ህመም ለመሸሽ ፈልጌ ነው ወይም ደግሞ በዚህ መንገድ ደስታን ለማግኘት ፈልጌ ነው ስለዚህ ከህመም የመሸሽበት መንገድ ሌላ አይሆንም ወይ ወይም ደግሞ ደስታን ማገኝበት መንገድ ሌላ ሊሆን አይችልም ወይ ብሎ ያንን መፍቴ ማግኘት ይችላል የሁለተኛው እንግዲህ ከፍተኛ የምንለው ነው ቀድምም እንደተባለው አንድ ሰው ሱሰኛ ነው ብለን سنፈርጀው DSM-5 አምስት የምንለው የአእምሮ ህመም ደረጃዎች ብሎ የሚገልጽ መመሪያ ነው እሱ ምን ይላል 11 ነጥቦችን ነው የሚያስቀምጠው 11 ነጥቦችን ካስቀመጠ በኋላ በእነዚህ ነጥቦች 6ቱን ያዘ ሱሰኛ ነው ከእነዚህ 6ቱ የምንላቸው አንደኛ ምንድነው ካለ እጹ ያ ሰው መንቀሳቀስ አይችልም ክሬቪንግ አለው ምንም ነገር መስራት አይችልም ሁለተኛ ያ የሚወስደው እጽ ወይም ደግሞ ሱሱ የሚያመጣበትን በሽታ ሊሆን ይችላል የቤተሰብ ቀውስ ሊሆን ይችላል እሱን እያወቀ መተው አይችልም ሶስተኛው ምንድነው ከሚፈለገው በላይ ንጥረ ነገሩን ለረጅም ጊዜ መጠቀም ይሆናል ከዛ ደግሞ ንጥረ ነገሩን በማይጠቀምበት ጊዜ ያለው የድብርት ስሜት አለ ሌላው ደግሞ እጹን ለማግኘት ወይም ለመጠቀም ብዙ ጊዜ ማጥፋት ከእሱ ሰኝነት ለማገገም ብዙ ጊዜ መፍጨት እሱም ሌላው መታያ መንገዱ ነው ባደንዛዥ እጽ መጠቀም በዛ በጠቀሙ ምክንያት ይሄንን እጹን በመጠቀም ወይም ደግሞ ሱሰኛ በመሆን ምክንያት የቤተሰብ ህይወትን ማስተጓጎል የሥራ ኃላፊነትን ማስተጓጎል የትምህርት ቤት ኃላፊነትን ማስተጓጎል በዛ ላይ ደግሞ አደጋ ራስ ላይ እንደሚያመጣ የታወቀ ባደገኛ ቦታ መገኘት ለምሳሌ አንዳንድ ሱሰኞች በጣም ሱሱን የሚያረካላቸው ነገር ለመፈለግ ለሊት ይወጣሉ ለሊት ባለ ሱቅ ጋር ያንኳኳሉ 9 ሰዓት 8 ሰዓት አደጋውን አይመለከቱትምና እነዚህ ሁሉ ነጥቦች ላይክ አንድ ሰው ሱሰኛ ነው ምንለው ነው ስለዚህ አንድ የተዳር አጋር ሴትም ልትሆን ትችላለች ወንድም ሊሆን ይችላል ሱሰኛውን ሰው ሲያገባ በመጀመሪያ ማወቅ ያለበት ነገር በተለይ እህቶቻችን ላይ የሚታየው ነገር አለ አንድ እምነት አለ ካገባኝ በኋላ ለውጣለሁ የሚል ትክክለኛ ያልሆነ አስተሳሰብ ነው ማለትውና ብዙዎች ፍራስትሬሽን ውስጥ ይገባሉ ላይክ ይሄ ተስፋ መቁረጥ ውስጥ ንዴት ውስጥ ከዛ በኋላ ጥል ውስጥ ይገባል በመጀመሪያ መታወቅ ያለበት ለሴት እህቶች የምላቸው መለወጥ አይችሉም ባሎቻቸው ወይም የተዳራጋራቸው እኔ ለውጣለሁ ተብሎ አይገባም ነገር ግን ይሄንን ሱስ መጀመሪያ ይቀበለዋል ያንን ሰው ከነሱሱ ሰውየው ሱስ አይደለም የሆነ ነገር አጋጥሞት ወደ ሱስ ውስጥ ገብቷል ዶክተር ብለዋለች ይሄን ሁለቱን መለየት ከዛ በኋላ ግን የመጀመሪያ ስራችን የሚሆነው እንደ ባለ ተዳር ስለ ሱሱ መነጋገር መቻል ነው ባለቤቴ ስለ ሱሱ አምኖበታል ወይ ሱሰኛ ነኝ ብሎ ተቀብሏል ወይ በመጀመሪያ ከተቀበለ ነው መስራት ምን ይችላል ካለበለዚያ አንድ ጣራ ውስጥ ተቀምጠን ጭቅጭቅ ነው የሚጀመረው ስለዚህ ምንድነው ወደ ሱሱ የመረው ባለቤቴን እንደተባለው እሷ መትችል ከሆነ እስከ ተወሰነ ደረጃ ለታግስ ትችላለች ነገር ግን አንድ ሰው ሱሰኛ ነው ከተባለ ግን ፕሮፌሽናል ሄልፕ ያስፈልጋል እርዳታ ያስፈልጋል ምክንያቱም አንዳንድ ሱሶች ምንድናቸው
ከሰውነት ውስጥ ይሄ ኬሚካሉን የማጥፋት ስራ መሰራት አለበት። በአካል ደረጃ የሚወስዱት መድኃኒት አላቸው። ለምን? የሚጠጡት መጠጥ ሊሆን ይችላል፣ ጫት ሊሆን ይችላል። ህመምን ለማስታገስ ኢሞሽናል ፔንን ለማስታገስ ከሆነ ኢንዶርፊንን ለማነቃቃት ነው። ስለዚህ አንዳንድ የሚሰጡ መድኃኒቶች ምንድናቸው? መጠጡ ወደ ኢንዶርፊን ትራንስሚተር እንዳይሄድና ብሎክ እንዲያደርገው ነው። ለምን? ኢንዶርፊንን ብሎክ ካደረገው ስለማይነቃቃ ብዙ እንዲወስዱ አይጋብዛቸውም። ስለዚህ ፔናቸውን በሌላ መልኩ ፌስ ለማድረግ። ሌላው ደግሞ ይሄ ልጅ ወይም ይሄ የትዳር አጋር ሴትም ልትሆን ትችላለች ወንድም ሊሆን ይችላል፣ በምን ምክንያት ወደ ሱስ ውስጥ ገባ? ምንድን ነው የከተተው እዛ ውስጥ ተብሎ ያ ነገር ለምሳሌ ትራውማ፣ ፊዚካል ትራውማ ውስጥ ያለፈ ሰው አካላዊ ትራውማ የምንለው ሴክሹዋል ትራውማ ሊሆን ይችላል። ከቤተሰብ ደግሞ ነግለክትድ ተትቶ ያደገ ህፃን ልጅ ሊሆን ይችላል። ምክንያቱም ተትቶ መታደግ ወይም ደግሞ ከቤተሰብ ጋር ያለ ቁርኝት አታችመንት የምንለው ነገር ካላደገ ሰዎች እያደጉ ሲሄዱ ያለመወደድ ስሜት፣ ትዳር ደግሞ ፍቅር ነው፣ ትወደኛለች ይወደኛል፣ ግን ያ ስሜት የትዳር አጋሩ ወይም የትዳር አጋሯ ስለማይወዳት ሳይሆን እዛ ጋር ልጅ ሆና ያልገነባችው ወይም ያልገነባው ማንነት ስላለ አታችመንቱ ስለሌለ እዛ ክራይሲስ ውስጥ ሊገባ ይችላል። እና ምንድን ነው ምክንያቱ የሚለውን ማጥናት ለመጀመሪያ ለመዳን መፍትሄ ይሆናል። ከዛ ወደሚታገዝበት መንገድ መሄድ ነው ብዬ አስባለሁ። መልካም። እስቲ ዶክተር ቸሬ ከዚሁ ጋር አያይዘ በተለይ ከጤናው አኳያ ደግሞ ምን አይነት መፍትሄዎች መውሰድ አለባቸው? ባለትዳሮች በእንደዚህ አይነት ህይወት ውስጥ ቢዘፈቁ እንዴት ነው መውጣት የሚችሉት? እንግዲህ የስነልቦና ባለሙያዎች አንድ ሁለት ብለው አስቀምጠዋል። እና በተለይ ደግሞ መነካካት መልሳችሁ እንድትነኩልኝ የምፈልገው በተለይ በዚህ በአገራችን ይኑር አይኑር አላቅም፣ እናንተ በውጭ ዓለም ኖራችኋል። በጣም በአዲክሽን ህይወት ውስጥ የሚኖሩ ማህበረሰቦች የራሱ የሆነ ሪሃብሊቴሽን ሴንተር አለ ሀገራችን ላይ ይኑር አይኑር። ዶክተር ቸሬም እዚህ ጋር በጤናው ዘርፍ ልጠቁመን ትችላለህ። በተለይ የከፋ ደረጃ ላይ ሲገባ ሚስት መለወጥ ወይም ምንድን ነው ያንን ነገር ከመቀበል ወይም ደግሞ ከዛ ነገር ውስጥ እንዲወጣ ከማድረግ ትግል ውጪ ከእሷ አቅም ወይም ከባል አቅም ወይም ከሚስት አቅም በላይ ሲሆን በውጭ ዓለም ሪሃብሊቴሽን ሴንተር ነው እነዛ ሰዎች የሚወሰዱት። እና ከዚህ ጋር አያይዘህ አንድ ላይ መመለስ ብትችል ወደ እናንተም ያላችሁን ተመክሮ በተለይ ሪሃብሊቴሽን ሴንተር ውስጥ ሰው እንዴት መግባት አለበት፣ ምን አይነት ነገሮች ነው የሚወስደው የሚሉትን ነገሮች አያይዛችሁ ብትመልሱልኝ እላለሁ። መልካም። እሺ፣ ሁለቱም እንግዲህ ጥሩ አድርገው አንስተዋል፣ በደንብ አብራርተውታል። ከዛ በፊት እንግዲህ በተለይ በጤና ላይ ከሚያነሳቸው ነገሮች ባሻገር ኦልሬዲ ትዳር ውስጥ ያሉ ሰዎች በተለይ እኔ ግፊት ስላለም ጭምር ነው፣ ምክንያቱም እዚህ ጋር ነክቼው ማለት ስለምፈልግ እጅ ጉዳይ ላንሳል። ሱሰኛ ሳይሆን የተጋቡ ሆነ ወይ ደግሞ ሱሰኝነታቸው እየታወቀም እንኳን የተጋቡ ባለትዳሮች ሞቲቬት ያደርጋሉ፣ ደግሞ ኢቨን ራሳቸው ያነሳሳሉ። እውነት ለመናገር እንዴት ነው የሚሆነው? ለምሳሌ በቀላል ነገር ስናነሳ በዓል ስናከብር በእኛ ጋር ኮንቴክስት በኛ ጋር ስርዓት በዓል ስናከብር ከበዓሉ ጋር ተያይዞ የሚቀርቡ የተለያዩ አይነት የመጠጥ አይነቶች አሉ። ስለዚህ እነዚህ የመጠጥ አይነቶች ከአንዱ ብቻ አይደለም ከተለያየ ነገር ይወስዳል። ስለዚህ ሰው ያው አእምሯችንን አፌክት የሚያደርጉ ነገሮች ሁሉ ይመጣሉ ማለት ነው። ከዛ ባሻገር በተለይ ሚስቶች ብዙ ጊዜ ባሎቻቸው ሁሌ መጠጥ እየጠጡ ወይም ደግሞ የሚያደርጓቸው ፍሪኩዌንት የሚያደርጓቸው ሱስ ብለን የምንጠራቸው ነገሮች እያደረጉ ከነበረ በሆነ አጋጣሚ ሳያደርጉ ቢቀሩ ዛሬ ባለቤቴ ወይም ብር የለውም ወይ ከሆነ ሰው ጋር ተጣልቷል እንጂ ይህንም እንዴት ሳያደርግ ገባ እንዴት አይነት የሚሉም አሉ። ሁሉንም አይደለም የሚሉ ስላሉ ላነሳ የፈለኩ። ከዛ ባሻገር እንግዲህ ጤናን በጣም ይጎዳል አይምሮ፣ በተለይ አይምሮ ጤናን በጣም ነው የሚጎዳው። አካላዊ ጤንነትን ይጎዳል። ምክንያቱም አንድ ሰው መጠጥ ብቻ ሳይሆን የተለያዩ ሱስ የሚያስይዙ ነገሮች ስላሉ
እንዶ ከመጠጥ ጋር እንኳን ብናያይዘው አንድ ሰው ሲሰክር ሲጠጣ ይሰክራል። ሲሰክር አይምሯችንን የሴሌብራምና ሴሌብራም ብለን የምንጠራቸው የአይምሯችንን ክፍል ሀይድ ያደርገዋል ወይም ይሸፍኗል። ልክ ዝናብ ሲመጣ ዳመና ሰማይን እንደሚጋርድ ወይም ፀሐይን እንደሚጋርድ ልክ አይምሯችን ውስጥ ወይም ደግሞ አልኮል በምንወስድበት ሰዓት የአልኮል መጠኑ ከሰውነታችን አቅም በላይ ከፍ ሲል እነዚህን ሴራብላም ወይም ደግሞ ሰውነታችንን ባላንስ የሚያደርጉትን የሰውነታችን ክፍል የሚቆጣጠርልን ክፍል ሙሉ በሙሉ ሀይድ ያደርገዋል። ስለዚህ በዚህ ሰዓት መንገዳገድ ይመጣል። ሲንገዳገድ ሰው ይወድቃል። ሲወድቅ አካላዊ ጉዳት ይደርስበታል። ይቆስላል፣ ይደማል፣ የተለያዩ ነገሮች ይመጣል። ከዛ ባሻገር በተፈጥሮ የተሰጠን ማሽን አለን። ያ ማሽን ጉበታችን ነው። ጉበታችን ማንኛውም ኬሚካል የሆነ ነገር ወይም መርዛማ የሆነ ነገር መርዛማነቱን አስወግዶ ጤናማ እንዲሆን የሚያደርግ ነው። ለምሳሌ ምግብ ስንበላ ምግባችን ቀጥታ ሄዶ ወደ ሰውነታችን አይዋሃድ። የራሱን የቻለ ስርዓተ ልመት ብለን የምንጠራው ሂደቶች አሉ። እነዚህ ስርዓተ ልመት እንዲከናወኑ የሚያደርግልን ኬሚካሎች የሚመነጨው ከጉበታችን ነው፣ ከዛ ጨጓራችን ነው። እነዚህን ሁሉ አልፎ ቀጥታ ማንኛውም አልኮል የምንወስደው ወይም ማንኛውም ሱስ ነገር ኬሚካል ይዘት ያላቸው ነገሮች ቀጥታ የሚሄዱት ወዲያው ወደ ጉበታችን ነው። ጉበታችንም ከአቅሙ በላይ ሲሆን ዳሜጅ ይሆናል፣ ደግሞ ይጎዳል። ስለዚህ ብዙ ጊዜ ጠጪዎች የጉበት ካንሰር ወይም የጉበት ህመም ተጠቂዎች ናቸው። ምክንያቱም ያ ኬሚካል እነሱ ወይም ተፈጥሮ ማሽኑ ከሚያመርተው በላይ ስለሚሆኑ በተደጋጋሚ ስለሚሆን ያ ሙሉ በሙሉ ዳሜጅ ይሆናል። ስለዚህ ለጉበት ካንሰር እንጋለጣለን። ለጉበት ካንሰር ብቻ አይደለም፣ የደም ካንሰር ብለን የምንጠራው አለ፣ የአንጀት ቁስለት ብለን የምንጠራቸው አሉ። እነዚህ ሁሉ በርካታ ነገሮች የሚከሰቱት ከሱስ ጋር ወይም ደግሞ ከአልኮል ጋር ተያይዞ የሚመጡ ናቸው። ሌሎችም ሱሶች አሉ። እኛ ጋር በጣም ከተለመዱት ለምሳሌ ከሲጋራ ቀጥሎ ዊድ ወይም ደግሞ የአሽሽሻ ብለን የምንጠራው ነው። እንደውም ስፔሲፊክ ፕሌሱ ላይ ያላቸው አሉ እና ከእነዚህ ቦታዎች ላይ የሚመረቱ ሱሶች ለአእምሯቸው በጣም ትልቅ ቀውስ የሚፈጥር ነገር ነው። ኢኮኖሚካሊ ቀውስ ያመጣል። እንደዚሁም ደግሞ ሰውን አፌክት ያደርጋሉ። ምክንያቱም ያንን ሲጠቀሙ ቅድም እንደተባለው የአእምሯቸውን ኮንትሮል ማድረግ አይችልም ወይም መቆጣጠር አይችልም። ስለዚህ ከፍተኛ ደስታ ይፈጥርላቸዋል፣ ወይም ደግሞ ከፍተኛ የብስጭታቸውን የመጨረሻ ጥግ ያወጣል። እንደውም በአባባላችንም አለ አይደል፣ አንድ ሰው ሲጠጣ ምንድን ነው ቂምን በብቅል ነው ምናምን ነገር የሚባል ነው አባባል አለ። ምናልባት አስተካክል ይሆናል እና ወደ አባውን ብቅል ያወጣል። ያ የወደ አባውን ብቅል ያወጣል የሚባል ማለት አንድ ሰው የተበሳጨውን ብስጭት ውስጡ ያለውን ነገር እንደዚህ በግልጽ መናገር የማይችለውን ነገር ልክ ያ ሰውነቱ ላይ የገባው ኬሚካል ስቲሙላንት ስለሚሰጠው ወይም ደግሞ ስለሚረዳው ሰውን ለመጉዳት ራሱ መጀመሪያ ራሱን ይጎዳል። ከዛ ደግሞ ሌላውን ሰው ከእሱ ጋር ያለን ትዳሩን፣ ቤቱን፣ ልጆቹን ሁሉ ነገር ይጎዳል፣ ማህበረሰቡን ይጎዳል። ስለዚህ እነዚህ ነገሮች በተለይ ደግሞ የከፋው ሺሻ ብለን የምንጠራው አሽሽ ብለን የምንጠራው በጣም የከፋ ነው፣ የከፋ ነው። ምክንያቱም አእምሯቸው ሙሉ በሙሉ የት እንዳሉ፣ ምን እንደሚያደርጉ፣ በምን ሁኔታ ላይ እንዳሉ በፍጹም አያውቁትም። በውጭ ዓለም ደግሞ በመርፌ ሁላ የሚሰጡ አሉ፣ በመርፌ ሁላ የሚሰጡ አሉ። እነዚህ ደግሞ በደም ስር የሚሰጡ ደግሞ እጅግ በጣም የከፉ ናቸው። በሁለት መንገድ፣ አንደኛው ቀጥታ ኬሚካሉ ቀጥታ በደም ስራችን ገብቶ ልባችን ላይ ነው አታክ የሚያደርገው። ምክንያቱም ልባችን ደምን ኦክሲጅኔትድ ብለድ ከሰውነታችን ከድል ከልባችን ወደ ተለያየ ሰውነታችን ክፍል የሚያሰራጨው ልባችን ነው። እንደዚሁም ደግሞ ኦክሲጅን የሌለውን እንዲያጣራልን ደግሞ ወደ ልባችን ይመለሳል፣ በሳምባ አማካኝነት ወደ ልባችን ይመለሳል። ስለዚህ ያ ወደ ሰውነታችን ሲመጣ ወይም በመርፌ አማካኝነት ሲሰጠን ኦክስጅን የሌለውን ደም ይዞ ከሚሄደው ጋር ነው ቀጥታ የሚሄደው። ስለዚህ ቀጥታ ልባችን ላይ ይሄዳል። ስለዚህ ከፍተኛ የልብ ህመም ብለን የምንጠራቸው በቀላሉ ልናክማቸው የማንችላቸው ለልብ ህመም ተጋላጮች ናቸው። የልብ ህመም ተነሳ ማለት ኩላሊታችን ዳሜጅ ይሆናል። ብዙ ጊዜ በሀገራችን ላይ አሁን በአሁኑ ሰዓት እያየን ያለ በጣም ከፍተኛ የኩላሊት ህመም ወይም ደግሞ ስር የሰደደ የኩላሊት ህመም ብለን ከምንጠራቸው አንዱ መንስኤው የሱስ ነው፣ ወይም ደግሞ የአልኮል ወይም የተለያዩ የሱስ ተጠቂነት ነው። ከዛ ባለፈ የካንሰር ብለን የምንጠራቸው ነገሮች ከምንበላው ከምንጠጣው ባሻገር በዋናነት የነዚህ የሱስ ውጤት ነው። ስለዚህ በደም ስራችን መግባቱ አንድ ነው። ሌላው ብዙ ሰዎች የሚለው አሁን በአሁኑ ሰዓት ኤችአይቪ ኤድስ የለም እስከሚባል ድረስ ደብዛው የጠፋ የሚመስል አንዱ ከመተላለፊያ መንገዱ አንዱ ለሱስ ከሚጠቀሟቸው በመርፌ አማካኝነት። ምክንያቱም
በመርፌ ቀጥታ ለሚሰጠው ያ መርፌ አንዱ የተጠቀመበት ሌላኛው ነው የሚወጋ አዲስ ሪንጅ አይደለም ወይም አዲስ መርፌ አይደለም እየተቀያየሩ የሚወስዱት ሱሱን ስለዚህ ቀጥታ ኤችአይቪ ኤድስ ካንዱ ወደ ሌላ በቀጥታ የሚተላለፍባቸው ሜካኒዝሞች ወይም ሲስተሞች ናቸው ስለዚህ እንደነዚህ አይነት ችግሮች ሁሉ ይዘው ትዳር ውስጥ የሚኖሩ ሰዎች አሉ እነዚህ ሰዎች በቀጥታ ይሄን ችግር ሲያጋጥማቸው ምንድነው ማድረግ ያለባቸው አንደኛ ምናልባት ሁለቱም አንድ ላይ ከሆኑ ሁለቱም አንድ አይነት ችግር ላይ ከሆኑ ያው ያለው አማራጭ ያው ሪሃብሊቴሽን ሴንተር ነው በኢትዮጵያ ኮንቴክስት ሪሃብሊቴሽን ሴንተሮች አሉ ዋናነት እንግዲህ እኛ እንደ ሳይካትሪ ብለን ከምንጠራው የአእምሮ ጤና ብለን ከምንጠራው ውስጥ ሆስፒታሎች አሉ ራሱን የቻለ ሆስፒታሎች አሉ እነዚህ ሆስፒታሎች ትልቁ ሆስፒታል እንግዲህ አማኑኤል ሆስፒታል ብለን የምንጠራው በመንግስት ደረጃ ያለ ሌሎችም በየክፍለ ሀገሩ አሁን ላይ በጣም በተለያየ ሴንተሮች ላይ ከጤና ጣቢያ ጀምሮ የተለያዩ ሴንተሮች ላይ ይሄ በሰፊው እየተሰጠ ይገኛል በግልም እንደዚሁ የማገገሚያ ተቋማቶች ተዘጋጅተው ይገኛሉ ከሁለት አንዳቸው ግን ከሆኑ ቅድም እንደተባለው አንደኛ እለውጣለሁ በፍጹም የማይሆን ነገር ነው የሰው ልጅ ባህሪው መቀየር ከባድ እኔ ብዙ ጊዜ እንትን እላለሁ አንድ መላጥ አባባላለች እንጨት ተጣሙ ቢያድግ እኛ በመንፈልገው ጊዜ ቆርጠን ወይም ሚስማር አድርገንበት ልናቃናው እንችላለን የሰው ልጅ እንቅላት ግን በፍጹም ልናቃናው አንችልም ወይም ልንቀይር አንችልም ምናልባት ካላገዘን በቀር በራሱ ተነሳሽነት እንድናገዘው ወይም ደግሞ እንድንቀይረው ከፈለገ ፍላጎት ካላሳደረ በቀር በሰው ፍላጎት ወይም በኔ ፍላጎት ሌላን ሰው አይምሮ መቀይራለው ማለት መነሳት በጣም ከባድ ነገር ነው ከማይገፋ ግንብ ጋር መጋፋት ማለት ነው ስለዚህ ዊሊንግነሱ እንዲኖረው ወይም ደግሞ ፍቃደኝነት እንዲኖረው ከሁለት አንዳቸው ጤነኛ ከሆኑ በተለይ ከሱስ የጸዱ ከሆኑ የመጀመሪያው ነገር እንግዲህ መጸለይ በጸሎት የማይፈታ ምንም ችግር ስለሌለ የመጀመሪያው ነገር መጸለይ ሲቀጥል ከዛ ሰው ወይም ከባል ወይም ከሚስት የተሻለ የሚሉትን ሰው የሃይማኖት አባት ሊሆን ይችላል ወይም ሌላ የጤና ባለሙያ ማማከር ብዙ ጊዜ አሁን ለምሳሌ እኛ የሱሰኛን እውነት ለመናገር እንደ ጤናው ስናወራ ሱሰኛ የሆነ ሰው ጤነኛ አይደለም ወይም ህመምተኛ ምክንያቱም የአእምሮ ጤና የለውም ኢኮኖሚካል ጤና የለውም በአንድ ነገር ላይ ተጽዕኖ ውስጥ ያለ ነው ወይም የተዋጠ ነው የተደበቀ ስለዚህ ያ ከተደበቀበት ነገር ለማውጣት ህክምና ያስፈልጋል ስለዚህ ይሄንን አይነት ሰው ግን ወደ ህክምና ቦታ ይዤ ልሂድ ብትሉት ምን ሆንኩኝ እኔ ምንም ችግር የለብኝም ነው ማለት ምንም ህመም የለብኝም ነው ስለዚህ ህመም የሌለበትን ሰው ህክምና ቦታ ይዛ ነው ብንመጣ አንደኛ ፈቃደኛ አይሆንም ሌላ ግጭት ነው የሚፈጠረው ስለዚህ ሌላ ግጭት ውስጥ ከመግባት በደንብ ከሚያምኑት ከሚወዱት ከሚቀርቡት በተለይ ደግሞ ይሰማዋል ወይም ይሰማታል ትቀበላታለች ወይም ይቀበሏል ብለን ከምንለው ሰው በተለይ በጣም ይቀርብ ከሆኑ ከሃይማኖት አባቶች ጋር በመሆን ወደ መፍትሄው መምጣት ማጋለጥ ወይም ኤክስፖዝ ማድረግ ሳይሆን በቃ የራስ ገበና ነው የራስ ነገር ነው ነገር ግን ከዛ ችግር እንዲወጣ ከመፈለግ አንፃር ከመውደድ አንፃር ያንን መፍትሄ መውሰድ በዚህ ሁኔታ ካልሆነ ግን የመጨረሻ አማራጭ እንግዲህ ህክምና የሚደረግበት ሜካኒዝም መፍጠር ነው ምክንያቱም በህክምና ህክምናዎች አሉት የሚሰጡ የህክምና የሱሱን ወይም ደግሞ ከዚህ አዲክሽን ውስጥ የሚወጡበትን የሚያረሳሳቸው ነገሮች በዛ ሰዓት ሆነ ሁሉ በቀን ሙሉ ሲጠጡ ሲቅሙ አይውሉ ግን ያችን ሰዓት የሚያስታውሳቸውን አይምሯቸው አምጣ ወይም ደግሞ ወደዛ ገርግባ ግባ የሚላቸውን ሰዓት ላይ የሚቀይሩ ለምሳሌ ማስቲካ እንዲያኝኩ ይደረጋሉ ማስቲካ ውስጥ ኬሚካል አለው ራሱን የቻለ ከዛ ጋር ተያይዞ ህክምናው ማለት ያንን እንዲረሱበት የሚያደርግ ለምሳሌ ቡና ከቡና ራሱ ብንጀምር ሱሰኝነት ይጀምራል ቡናው ኖርማል ነገር ነው ብዙዎቻችን እንደ ኖርማል ነው የምንወስደው ግን ሱስ ነው ምክንያቱም ሰው ቡና ሳይጠጣ ከሰዓት በኋላ ስራ መስራት የማይችል ከሆነ ሱሰኛ ነው ለዛ ነገር ተገዥ ነው ማለት ነው ሻይ ሳይጠጣ የሆነ ነገር ማድረግ የማይችል ከሆነ ሱሰኛ ነው የግድ አልኮል ብቻ አይደለም ሲጋራ ብቻ አይደለም ሌሎችን በርካታ ነገሮች ስላሉ ነው እና ያንን ግን ሊቀየር የሚችል ሊተካ የሚችል ተቀራራቢ የሆኑ መድኃኒቶች አሉት ለተወሰነ ጊዜ በሆነ አለ ስቴፕ የሚሰጡ ስለዚህ እነዚህን መድኃኒቶችን በመውሰድ ማከም ማዳን ይቻላል ስለዚህ ሰዎች ከመደበቅ ራሳቸውን ከማሸሽ
ጤነኛ አይደል ጤነኛ ነኝ ብሎ ራስን ከመዋሸት ራሱን ማውጣት ፍጹም ጤነኛ ለመሆን ራስን ማዘጋጀት የተሻለ ነው።